ሪቨርስ ዳይሬክሽን ብለን ከዛ የምንፈልገው ቲክነስ መምረጥ እንችላለን። እዚህ ጋር ለምሳሌ 2 ሚሊ ሜትር ብንሰጠው እና ኦኬ ብለን ብንወጣ ይሄን የምትመለከቱትን ፕሮፋይል ይሰጠናል። ይሄንን በደንብ ለመመልከት ለሆኑ ሮቴት ብለን ሮቴት አድርገን ማየት እንችላለን። እንደምትመለከቱት ቲክነስ ያለው ፖት ላይክ ሼፕ ነው ያለው። የሆነ ቲክነስ ያለው ሴሚ ሰርክላር የሆነ ሼፕ ነው እና ይህንን ሼፕ በዚህ መልኩ መስራት እንችላለን። ሌሎች ነገሮችንም መስራት ከፈለግን እዚሁ ላይ ስኬች አዘን መስራት እንችላለን። ለምሳሌ እዚህ ውስጥ ገብተን ዙም ኢን ዙም አውት የሚለውን ወይም ደግሞ ዙም ኤሪያ የምትለውን ከተጫንን በኋላ እዚህ ላይ ድራግ አድርገን ዙም እናደርጋለን። ዙም ካደረግን በኋላ ለምሳሌ እዚህ ፔጅ ላይ ስኬች ይሄንን ክሊክ አድርገን ስኬች ብንለው ኖርማል አድርጎ ያመጣልናል። ለምሳሌ ቪውስ ገብተን እዚህ ጋር ዙም ፊት ማለት አለብን። ፊት ኦል ኢን ብለን እንዲህ ካስቀመጥን በኋላ ለምሳሌ እዚች አሁን ሴሌክት ያደረግነው ፕሌን ላይ የፈለግነውን አይነት ፕሮፋይል ሰርተን ለምሳሌ ሬክታንግል ብንሰራበት እንደዚህ አይነት ሬክታንግል ብንሰራና ይሄን ሬክታንግል ኤግዚት ወርክ ቤንች ብለን ወጥተን ይሄን ሬክታንግል ሌላ ወደ የምንሰራው ነገር ካለ በዚህ ሬክታንግል ለማየት እንሞክር። ለምሳሌ ፖኬት ብናዘው ምን ሊያሰራ እንደሚችል ማየት እንችላለን። እዚች ለተጨነን ኦብጀክታችን ምን ለመስል እንደሚችል በደንብ ማየት እንችላለን። ልክ እንደምትመለከቱት ከዚህ በኋላ እዚህ ጋር ፖኬት ያዘዝኩበት ላይ ዳይሜንሽን እየጨመርኩና እየቀነስኩ ምን አይነት ለውጥ እንደሚያመጣች እንየው። 20 ሚሊ ሜትር ነው እዚህ ጋር በጨምር ምን ያህል እየጨመረ እንደሚሄድ ማየት እንችላለን። ዳይሬክሽኑ እንደምትመለከቱት ወደ ታች ነው። ስነካው ወደ ላይ መቀየር ይችላል። አሁንም ስነካው ወደ ታች ይቀይራል። ዳይሬክሽን ለመቀየር የዳይሬክሽኑን አቅጣጫ በመንካት ይሆናል ማለት ነው። አሁን ወደ ታች ነው እየሰራ ያለው። 35 ሚሊ ሜትር ድረስ ወደ ታች ይዳልኩት። እዚህ ጋር ቲክነስ መጨመር ከፈለኩ ደግሞ ቲክነስ ኦፕሽን አለ። ስነክቼ ቲክነስ መጨመር ይችላለሁ። ዳይሬክሽኑ ሪቨርስ ዳይሬክሽን የሚለውንም እዚህ ጋር ይሰጠኛል። 1 ሚሊ ሜትር ይላል ቲክነሱ የፖኬቱ 4 ሚሊ ሜትር ምስጥ ለምሳሌ። ስለዚህ ፖኬት አድርጎ እንደምትመለከቱት ይሄንን ዙም አድርገን ማየት እንችላለን። ፖኬት አድርጎልኛል። በምትመለከቱት የሬክታንግል መጠን ቲክነሱ 4 በሰጠውት መጠን የምትመለከቱትን ፖኬት ሰርቶልኛል። ነገር ግን ይሄንን ካልፈለኩ ደግሞ እዚህ ውስጥ ገብቼ ኤዲት ኦብጀክት ብዬ ኤዲት ለውና መልሶ ያመጣኛል ወደ ሬክታንግሉ። ዙም ፊት ለውና በደንብ እንዲታየኝ ዙም ኦን እንለውና ኤግዚት። ስለዚህ እዚህ ስኬቹን ሳይሆን ኤዲት ማድረግ የፈለኩት እኔ ፖኬቱን ነው። ስለዚህ ፖኬቱ ላይ ገባና ኤዲት ፓራሜትር ወይም ዲፊኒሽን የሚለውን እጫንና እገባለሁ። ከዛ የቅድም የሞላውትን ያመጣልኛል። ስለዚህ ቲክነስ ኦፕሽኑን አልፈለኩትም ይባል ቲክነስ የምትለውን አጠፋሁትና ኦኬ እለዋለሁ። እንደምትመለከቱት ሙሉ በሙሉ ቆረጠልኝ ማለት ነው። ቲክነስ የሌለው አድርጎ ይቆርጥልኛል። ካስፈለገ ደግሞ ሌላም ነገር ሰርተን መሞከር እንችላለን።
ለምሳሌ ሌላ ስኬች ሰርተንበት ሌሎቹን ኦፕሽኖቻችንን መመልከት እንችላለን። ለምሳሌ በተመሳሳይ መልኩ እዚህ ፕሌን ላይ ስኬች እለዋለሁ። እዛ ዙም ፊት ላድርገው፣ ዙም ኦን ፊት ኦሊን ልበለው። ከዛ ለምሳሌ የሆነ ሰርክል ሰራሁኝ። ከዛ ይሄንን ሰርክል ኤግዚት ወርክ ቤንች ካልኩኝ በኋላ እዚህ ጋር የምትመለከቱት ሆል የሚለው ኦፕሽን አለ። ሆል የሚለው ኦፕሽን ተጫንኩኝ። ነገር ግን ሆሉን ሊሰራ እንችላል፣ ምክንያቱም ሰርፌሱ ላይ አይደለም ሰርክሌን የሰራሁት። ግን ፓድ ማድረግ ይችላለሁ። አሁን ወደ ላይ ፓድ እያደረገልኝ ነው። ከፈለኩ ደግሞ ወደ ታች ዳይሬክሽኑን መቀየር ይችላለሁ፣ ልክ እንደምትመለከቱት። ስለዚህ ከዚህ ፕሌን ላይ ተነስቶ ፓድ አድርጎ የፈለኩትን ያክል ዳይሜንሽን ሊወስድልኝ ይችላል ማለት ነው። የ35 የሚለው እዚህ ጋር ከፈለኩ መጨመር ይችላለሁ፣ ከፈለኩ መጻፍ ይችላለሁ። ለሴ 50 ሚሊ ሜትር ድረስ ፓድ አድርግልኝ ያልኩት ኦኬ ብዬ እወጣለሁ። የምትመለከቱትን ፓድ ሰራልኝ ማለት ነው። እንዲህ እያደረግን የምንፈልጋቸውን ፕሮጀክቶች መስራት እንችላለን ማለት ነው። ለመጀመሪያ ያክል ለኢንትሮዳክሽን ያክል ይሄ በቃል ሰብስክራይብ ማድረግ እንዳትረሱ፣ ተከታተሉ። በየጊዜው ቪዲዮዎችን እለቃለሁ፣ መከታተል እንዳትረሱ። በቀጣይ በሌላ ስራ እንገናኛለን። ላይክ እና ሰብስክራይብ ማድረግ እንዳትረሱ።